ሰላም ሰላም ድና የተከበራችሁ ያገሬ ልጆች እንዴት ናችሁ? ደና ናችሁ? ሁሉ ሰላም ሁሉ መልካም? እግዚአብሔር ይመስገን እኔ በጣም ደና ነኝ። ሚሚሾው ነኝ ዛሬ መጥቻለሁ። ወዲ ያገሬ ልጆች ዛሬ ደግሞ ይዤላችሁ የመጣሁት የበናና ስሙቲ እንዴት አድርገን እንሰራለን የሚለውን በቤታችን አብረን እናያለን። እንግዲህ እኔ ለየት ባለ ሁኔታ አምጥቻለሁ። እንግዲህ ተከታተሉን በትህትና ጠይቃለሁ። ውድ ሀገሬ ልጆች ለምታረጉልኝ ሰፖርት ሁሉ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ፣ በያላችሁበት ሰላምና ፍቅር አይለያችሁ እያልኩኝ ወደ ስራ ይሄዳለሁ። እዚህ ጋር አሁን ሁሉ ነገር አዘገጃጅቸዋለሁ። እኔ እዚህ ጋር እንደምታዩት ይሄ በናና ነው፣ በናና ነው። እንደምታዩት በናና ከታትፌው ነው። እዚህ ጋር ዮጉርት አለኝ፣ እዚህ ጋር ኦት አለኝ ማለት ነው። ኦት ምን አደረግኩኝ እኔ? እናንተ ከፈለጋችሁ እንደምትፈልጉት ማድረግ ትችላላችሁ። ኦት እኔ ትንሽዬ አመስ አመስ አረኩት ማለት ነው። ከዛ ፈጨውት። ከፈለጋችሁት እናንተ እንደ ሙቅም አርጋችሁ መጠቀም ትችላላችሁ። እናንተ እንደተመቻችሁ ብቻ አርጋችሁ። ለምን ጥሬ ስለሆነ ድንገት ወዳችን እንዳመን እሳት ቢነካው አይከፋ፣ ለዛ ነው። እዚህ ጋር ደግሞ በረዶ አለኝ፣ አይስ ሶስት አይስ አለኝ። እዚህ ጋር ሲንመን አለኝ፣ ቀረፋ ማለት ነው። የቀረፋ ፓውደር ነው ይሄ፣ የቀረፋ ፓውደር። እዚህ ጋር ውሃ አለኝ ማለት ነው። አሁን ወደ ስራው እንሄዳለን። በመጀመሪያ ደረጃ በናናውን እጨምራለሁ። ይቅርታ ማርም አለኝ ሳላሳያችሁ፣ ሀኒ ማር ነው ይሄ። ማር አለ። እኔ በረዶ ሶስት ነው የጨመርኩት። እናንተ የምትፈልጉትን ያህል መረግ ትችላላችሁ። ማረግ ቅርታ ዮጉርቱ ጨምሬዋለሁ። ኦቱን ጨምረዋለሁ። ኦት ጨምሬያለሁ። ከዛ ሲንመን፣ ቀረፋ፣ ከዛ ማሩን፣ ሃኒ፣ ከዛ ሳይበዛ ትንሽዬ ውሃ። ለምን እያየ የምንጨምረው ይሻላል። ብዙም ሰዓት አልፈጀም። በጣም በቀላሉ ብዙ ሰዓት ሳይፈጅ እንደምታዩት ይህን የመሰለ ስሙቲ ስራውን በቀላሉ ማለት ነው። ከወደዳችሁት እንግዲህ ያው እንዳያችሁት ነው ስራው። ከወደዳችሁት ሼር፣ ሰብስክራይብ፣ ላይክ ማድረግ አትርሱ። ፕሊስ ፕሊስ፣ አሁንም እባካችሁ እንግዲህ ሰፖርታችሁ አይለይ። ሼር እና ሰብስክራይብ ላይክ ማድረግ አትርሱ። እጅግ በጣም ቆንጆ የሆነ ነገር ነው ዛሬ ያሳያችሁ። በጣም ቆንጆ ነው፣ ይጣፍጣል፣ ምርጥ ነው። ሞክሩት በየቤታችሁ፣ በጣም ነው የምትወዱት። እና ውድ ሀገሬ ልጆች ዛሬ ይዤላችሁ እንጠቴንን ይመስላል። በሚቀጥለው ጊዜ እስከምንገናኝ ጊዜ እንግዲህ ሰላማችሁ በያላችሁበት ብዝዝት ይበልልኝ። ሀገራችንን ሰላምና ፍቅር ያወርድልን። ባይ ባይ።